ሰላም ተማሪዎች እንዴት ናችሁ? ዛሬ ለሰባተኛ ክፍል ተማሪዎች ጀነራል ሳይንስ ዩኒት 3 compound and their representation በሚል ርዕስ ትምህርት እንማማራለን። መልካም ቆይታ። The first subtitle is compound. So, a compound is a pure substance consisting of two or more elements which have been chemically combined. እንግዲህ compound ስንል which is one types of pure substance ነው። አስቀድመው ማተርን pure substance እና mixture ብለን ከከፈልን በኋላ በቀደመው ዩኒት ማለት ነው። pure substance ደግሞ በኦሪጂናሪ ኬሚካል ሚንስ ወይም ደግሞ በኦሪጂናሪ ኬሚካል ወይ ሰፓሬት ይሆናል ወይም አይሆንም የሚል ጥያቄ አንስተን ሰፓሬት የሚሆን ከሆነ ኮምፓውንድ፣ ሰፓሬት የማይሆን ከሆነ ደግሞ ኤሌመንት ብለን ነበር። ለዛም ነው compound is a pure substance የሚለው and which consists of two or more elements which have been chemically combined. አስቀድሞ compound ማለት which is a pure element on which ሁለትና ከዛ በላይ ኤሌመንቶች ኬሚካሊ ኮምባይንድ ሆነው የሚፈጥሩት ነገር ኮምፓውንድ ይባላል። For example, water is a compound of hydrogen and oxygen. ለምሳሌ ዋተር ወይም ውሃ ማለት ነው የኦክሲጅን እና የሃይድሮጅን ኮምፓውንድ ውጤት ነው። ሃይድሮጅን እና ኮምፓውንድ ሃይድሮጅን እና ኦክሲጅን ሚክስ ሆነው ወይም ደግሞ ኮምባይንድ ሆነው የሚፈጠር ኮምፓውንድ ነው ዋተር ማለት ነው። Each of its molecule contain two hydrogen atom and one oxygen atom. ለዋተር ማለት ነው የማንኛውም የዋተር ሞለኪውል ሁለት አይነት አተሞችን ይዛል ወይም ደግሞ ሁለት አተሞችን ይዛል። አንደኛው ሃይድሮጅን አተም ሲሆን ሌላኛው ደግሞ ኦክሲጅን አተም ነው። በማንኛውም ዋተር ሞለኪውል ላይ የሚገኙ ናቸው ሃይድሮጅን እና ኦክሲጅን አተም ማለት ነው። And there are many different compound. Some examples of compound are sodium chloride, iron sulfide, carbon dioxide, sugar, calcium carbonate and calcium oxide. እንግዲህ እስካሁን ብዙ አይነት ወይም ደግሞ there are many different types of compound ብዙ ኮምፓውንዶች አሉ። ለምሳሌ ያክል እንደነ ሶዲየም ክሎራይድ፣ እንደነ አይረን ሰልፋይድ፣ እንደ ካርቦን ዳይኦክሳይድ፣ እንደ ሱገር ማለትም የካርቦን የሃይድሮጅን እና የኦክሲጅን ኮምፓውንድ ነው። ካርቦን ሃይድሮጅን እንዲሁም ኦክሲጅን እርስ በርሳቸው ኮምባይንድ ሆነው ወይም ተጣምረው የሚፈጠር ኮምፓውንድ ነው። ካልሲየም ካርቦኔት የካልሲየም እና የካርቦኔት ሚክስድ ውጤት ነው። እንዲሁም ካልሲየም ኦክሳይድ ካልሲየም እና ኦክሲጅን ኮምባይንድ ሆነው የሚፈጠር ኮምፓውንድ ነው። ስለዚህ እነዚህን ለኮምፓውንድ እንደ ኤግዛምፕል መጥቀስ እንችላለን። The next thing is chemical formula. chemical formula ማለት ምን ማለት ነው የሚሉትን ከምሳሌዎች ጋር እንማማራለን። It is the symbolic representations of an element or a compound. እንግዲህ chemical formula ማለት which is the symbolic representations of an element or a compound. የኮምፓውንዶች ወይም ደግሞ የኤሌመንቶች ሲምቦሊክ ሪፕሬዘንቴሽናቸው ወይም ደግሞ ሲምቦሊክ ሳይናቸው ኬሚካል ፎርሙላ ይባላል። ወይም ኬሚካል ፎርሙላ ማለት ኤሌመንቶችን ወይም ደግሞ ኮምፓውንዶችን ሲምቦሊካሊ ሪፕሬዘንት ማድረግ ማለት ነው ኬሚካል ፎርሙላ። So, chemical formula can be classified as the formula of element and the formula of compound. ስለዚህ ኬሚካል ፎርሙላን በሁለት አይነት መንገድ ከፍለን ማየት እንችላለን። The first one is the formula of element and the second one is the formula of compound. አስቀድመው የኤሌመንቶችን ፎርሙላ ለማየት እንሞክራለን። ሲቀጥልም ደግሞ የኮምፓውንዶችን ፎርሙላ በሚገባ እንማማራለን። So, as I told you, the first one is the formula of element. የኤሌመንቶች ፎርሙላ ነው አስቀድሞ የምንማረው። The formula of an element consists of one kind of symbol.
ኤሌመንቶች ፎርሙላ ኮንሲስት ያደረገው ወይም የሚያደርገው ዋን ታይፕስ ኦፍ ሲምቦል ነው። አንድ ሲምቦል ነው ሊይዝ የሚችለው ምክንያቱም ስለ ኤሌመንት ነው እያወራን ያለ ነው። and a molecule is the smallest particles of an element or a compound that has a stable and independent existence. molecule ማለት which is the smallest particle of an element or a compound የኮምፓውንድ ወይም ደግሞ የኤሌመንት smallest particle ነው molecule የምንለው። አተም ከሚለው ጋር ይለያያል ምክንያቱም አተም ማለት ሌላ ነው ሞለኪውል ማለት ሌላ ነው። ለምሳሌ ያክል አተም ስንል which is a single neutral particle ማለታችን ነው። አተም ማለት ሲንግል የሆነ ኒውትራል ፓርቲክል ነው። and whereas the molecule are the natural particle or which is made from two or more atoms bonded together ሁለትና ከዛ በላይ የሆኑ አተሞች ቦንድድ ሆነው የሚፈጠረው ናቹራል ወይም ደግሞ ኒውትራል ፓርቲክል ሞለኪውል ይባላል። ሁለትና ከዛ በላይ አተሞች ማለት ነው። አተም ግን ሲንግል ኒውትራል ፓርቲክል ነው። አንደኛውን ነጠላውን ፓርቲክል ወስደን አተም እንላለን። ነገር ግን ሁለትና ከዛ በላይ አተሞች ኮምባይንድ ሆነው ወይም ደግሞ አድድ ሆነው ወይም ቦንድድ ሆነው የሚፈጠረው ሞለኪውል ይባላል። and the elements helium, neon, argon, krypton, xenon, radium are collectively known as the noble gas or the monoatomic gas. ለምሳሌ ያክል እንደነ ሂሊየም እንደነ ኒዮን እንደነ አርገን እንደነ ክሪፕተም እንደነ ኒዮንና እንደነ ዚነንና እንደነ ራዲየን አይነቶች ኖቤል ጋዝ ይባላሉ ወይም የግሩፕ 8 ኤሌመንት የሚባሉት ማለት ነው። እንዲሁም ሞኖ አቶሚክ ጋዝ ናቸው። ሞኖ አቶሚክ ጋዝ ናቸው። ሞኖ ማለት ሲንግል ወይም ደግሞ አንድ ማለት ነው። ከላይ እንደነ ራዲየም እነ ዚነን እነ ኒዮን እነ ሂሊየም እነ አርገን እንዲሁም ደግሞ እነ ክሪፕተም ሞኖ አቶሚክ ይባላሉ። ምክንያቱም ለምን ሞኖ አቶሚክ ተባሉ ካላችሁ they exist uncombined as a single atom and they are also known as monoatomic gas. ሲንግል አተም ሆነው ኤግዚስት ስለሚያደርጉ ወይም ደግሞ በተፈጥሯቸው ሲንግል አተም ስለሆኑ ሞኖ አቶሚክ ጋዝ ይባላሉ። አስቀድሞ ሞኖ ማለት ሲንግል ማለት ነው ብያችኋለሁ። ስለዚህ as a diatomic form ወይም ደግሞ በሌላ ፎርም መቀመጥ ወይም ደግሞ መጻፍ አይችሉም ወይም ኤግዚስት ማድረግ አይችሉም መገኘት አይችሉም ማለት ነው by its nature። ስለዚህ they are the single atom and we call them as the monoatomic gases and their formula is the same as their symbol. ፎርሙላቸው ኬሚካል ፎርሙላቸው ማለት ነው ከሲምቦላቸው ጋር ተመሳሳይ ነው። ኤግዛምፕል He for helium and Ne for neon and Ar for argon። ሄሊየም ብለን ለመጻፍ He እንጠቀማለን። እንደምታስታውሱት ሄሊየምን He ብለን እንደ ሲምቦል እንጽፋለን ብለን ነበር። በተመሳሳይ መልኩ ደግሞ ፎርሙላ ሆኖም አገለገለን። ኒዮንን ለመጻፍ Ne ብለን እንደ ሲምቦል እንጽፋለን። በተመሳሳይ መልኩ ፎርሙላ ሆኖ አገለገለን። አርገንን ለመጻፍ Ar ብለን እንጽፋለን። ሲምቦሉ ነው። በተመሳሳይ መልኩ Ar ለአርገን ኬሚካል ፎርሙላው እንደሆነ ማወቅ አለባችሁ። some monoatomic element exist as a molecule containing 2, 4 or 8 atom። እንግዲህ some non-metallic ኤሌመንቶች አንዳንድ non-metallic ኤሌመንቶች በሞለኪውል ፎርሙ ኤግዚስት ይሆናሉ ወይም ይገኛሉ ማለት ነው። 2 4 ወይም ደግሞ 8 አተሞች በአንድ ላይ ቦንድድ ሆነው ሊገኙ ይችላሉ። for example hydrogen, nitrogen, oxygen, fluorine, chlorine, bromine and iodine. These all are found as a diatomic molecule or a diatomic form ከላይ የጠቀስናቸው እንደነ ሃይድሮጅን እንደነ ናይትሮጅን እንደነ ኦክሲጅን እንደ ፍሎሪን እንደ ክሎሪን እንደነ ብሮሚን እና አዮዲን አይነቶች ዳያቶሚክ ሞለኪውል ናቸው። as diatomic form ነው ኤግዚስት የሚያደርጉት
ጥንድ ሆነው ሁለት ሞለኪውሎች በአንድ ላይ ቦንድድ ሆነው ማለት ነው። ፎር ኤግዛምፕል in hydrogen the symbol of hydrogen is H and the chemical formula is H2 because the molecule of H2 or hydrogen molecule is bonded from two molecule of hydrogen ሁለት ሞለኪውል ኦፍ ሃይድሮጅኖች ቦንድድ ሆነው የሚፈጠር ስለሆነ ማለት ነው ሃይድሮጅን ሞለኪውል። በዚህ ምክንያት ሁለት አተሞችን ስለያዘ ወይም ሁለት ሃይድሮጅኖችን ስለያዘ H2 ይባላል ወይም ዲያቶሚክ ሞለኪውል ነው። and nitrogen the chemical the symbol is N whereas the chemical formula is N2 because nitrogen molecule is exist as a molecule form meaning ሁለት ናይትሮጅን አተሞች ቦንድድ ሆነው የሚፈጠር ነው ናይትሮጅን ሞለኪውል ማለት ነው። and then oxygen O the formula is O2 and the fluorine F the formula is F2 whereas the chlorine Cl as a symbol ማለት ነው ኬሚካል ፎርሙላው Cl2 ነው። ሁለት ክሎሪን ሞለኪውሎች ወይም አተሞች እንዳሉ ያሳያል Cl2 ማለት ነው። ብሮሚን Br2 ኬሚካል ፎርሙላ አለው ሲምቦሉ ደግሞ Br ይሆናል። አዮዲን I ሲምቦሉ ማለት ነው I2 ደግሞ ኬሚካል ፎርሙላው ይሆናል። ከዚህ መገንዘብ ያለባችሁ ወይም መያዝ ያለባችሁ የዲያቶሚክ ሞለኪውሎች ፎርሙላቸውና ሲምቦላቸው የተለያየ እንደሆነ ማወቅ አለባችሁ። የሞኖ አቶሚኮች ግን ለምሳሌ ካርበን ስንል ኬሚካል ፎርሙላውም ሲምቦሉም አንድ ነው። ነገር ግን ከሞኖ አቶሚክ ውጭ ያሉ ሞለኪውሎች ወይም ደግሞ ኤሌመንቶች ሲምቦላቸውና ፎርሙላቸው እንደሚለያይ ማወቅ አለባችሁ። ለአብነት ያክል H ለሃይድሮጅን ሲምቦል ነው። ኬሚካል ፎርሙላው ግን H2 ነው። ሲምቦሉን ጻፉ ከተባላችሁ H ጽፋላችሁ። ኬሚካል ፎርሙላውን ጻፉ ከተባላችሁ ደግሞ H2 ብላችሁ ትጽፋላችሁ። ይህ የሚሆነው የሚለያየው ሲምቦልና ፎርሙላ የተለያየ የሚሆነው ከዲያቶሚክ እና ከዛ በላይ ያሉ ሞለኪውሎች እንደሆነ ልታቁ ይገባል። ሰው ኤሌመንታል formula also found in the homopolyatomic molecule that contain more than two atom እንግዲህ ኤሌመንታል ፎርሙላ ለሆሞፖሊያቶሚክ ሞለኪውሎችን መጠቀም እንችላለን። ሆሞፖሊያቶሚክ ሞለኪውል ማለት ሆሞ ሚኒንግ the same ማለት ነው። ፖሊ ሚኒንግ greater than two ማለት ነው። ሆሞ ማለት የሚገኘው ተመሳሳይ የሆነ አተም ወይም ደግሞ ተመሳሳይ የሆነ ሞለኪውል እንደሆነ ለማመልከት ነው። ፖሊ የሚለውን ደግሞ የተጠቀመው የአተሙ ብዛት ተመሳሳይ ይሁን እንጂ የአተሙ ብዛት ሁለትና ከዛ በላይ እንደሆነ ለማመልከት ነው። for example on the ozone which is O3 ኦዞን ማለት የኦክሲጅን ሞለኪውሎች ሶስት የኦክሲጅን አተሞች ኬሚካሊ ቦንድድ ሆኖ የሚፈጠር ሞለኪውል ነው O3 ማለት ነው ወይም ኦዞን የምንለው። በዚህ አግባብ ሌላ ተመሳሳይ ፎስፎረስ አለ P4 ማለት ነው and sulfur S8። እንግዲህ ፎስፎረስ ስንል P4 ማለት አራት ፎስፎረሶች በአራቱም ፎስፎረሶች አንድ መሆናቸው ሆሞ የሚለውን ያመለክታል። እንዲሁም ደግሞ ፖሊ አቶሚክ ማለት በዚህ ሞለኪውል ውስጥ የሚገኙ አተሞች ከሁለት በላይ ናቸው። ምክንያቱም አራት ፎስፎረሶች ኬሚካሊ ቦንድድ ሆኖ የሚፈጠር ስለሆነ ይህ ሞለኪውል ማለት ነው። ፖሊ የሚለው አራትን ለማመልከት እንደሆነ ማወቅ አለባችሁ። and on the side of sulfur also ወደ የሰልፈርን በምናይበት ጊዜ ሆሞ ያልነው ከላይ ሰልፈር አተሞች ወይም ደግሞ ሰልፈር ኤሌመንቶች ነው ያሉ ከሰልፈር ውጭ የለም በዚህ ሞለኪውል ላይ። ፖሊ አቶሚክ ያልነው ደግሞ ሰልፈር አተሞች ወይም ደግሞ ሰልፈር ሞለኪውሎች ከሁለትና ከዛ በላይ ይልቁንም 8 ስለሆኑ 8ን ለማመልከት ፖሊ መጠቀም ትችላላችሁ። the next one is formula of compound እስካሁን formula of molecule ነበር ያየን። the next one is formula of compound elements combined to form compound እንግዲህ ሁለትና ከዛ በላይ ኤሌመንቶች ኮምባይን ሆነው እርስ በርሳቸው ማለት ነው
ኮምፓውንድ ይፈጥራሉ። Just as a symbol is the shorthand way of representing an element, the chemical formula comprising two or more different symbols is the shorthand representations of compound. አስቀድሞ symbol ማለት which is the shorthand representations of element ብለን ነበር። symbol ማለት ኤሌመንቶችን ሾርት ሃንድሊ ሪፕሬዘንት ለማድረግ የምንጠቀምበት ነው ብለን ነበር symbol ማለት ነው። Whereas a chemical formula comprising two or more different symbols is the shorthand representations of compound. ኤሌመንትን በሲምቦል ሾርትሊ ሪፕሬዘንት እናደረግነው ሁሉ ኮምፓውንድን ደግሞ ከእንደ ኤሌመንት በተመሳሳይ መልኩ ማለት ነው ኬሚካል ፎርሙላ በኬሚካል ፎርሙላ ሾርት ሃንድሊ ሪፕሬዘንት ማድረግ እንችላለን እንደ ኤሌመንት ማለት ነው። ኤሌመንትን በሲምቦል ሪፕሬዘንት እናደረግነው ሁሉ ኬሚካል ፎርሙላን የኮምፓውንድን ደግሞ ኢን ተርምስ ኦፍ ኬሚካል ፎርሙላ ሾርት ሃንድሊ ሪፕሬዘንት ማድረግ እንችላለን። ኢን ፎርሙላ ኦፍ ኮምፓውንድ ዊ the following points are noticed, or we must notice the following points or items in order to write the formula of a compound. የኮምፓውንድን ፎርሙላ በምንጽፍበት ጊዜ የሚከተሉትን ነጥቦች እንደ መርህ መከተል አለብን። In each formula the symbols of element which form the compound are given, and each symbol is immediately followed by the subscript showing the numbers of atoms that element. እንግዲህ አስቀድሞ ሲምቦሉን ትጽፋላችሁ፣ ሲምቦሉን መጻፍ አለባችሁ። ሲቀጥል ደግሞ immediately followed by the subscript among the numbers of the numbers of atoms of that element. አስቀድሞ ለምሳሌ ሃይድሮጅን ስንል ወይም ደግሞ የዋተር ሞለኪውልን ለመጻፍ 2H2O. This is the chemical formula for water molecule. ይህ የዋተር ሞለኪውል የአንድ ዋተር ሞለኪውል ማለት ነው፣ ወይም ደግሞ የዋተር አዝ ኮምፓውንድ ኬሚካል ፎርሙላው ነው። ሰብስክሪፕት የሚላችሁ ይህኛው ነው፣ ሁለትን ማለት ነው። showing the subscript of the numbers of that atom የሚለው ሰብስክሪፕት የሚለው ይህኛው ማለት ነው፣ ሁለትን ለማመልከት ነው። ምክንያቱም in order to write the chemical formula of any compound and any molecule, first you have to know what subscript and coefficient mean. ሰብስክሪፕት እና ኮኤፊሺየንት ማለት ምን ማለት እንደሆነ ማወቅ አለባችሁ። ሰብስክሪፕት ማለት ከሞለኪውል ወይም ደግሞ ከኮምፓውንዱ በፊት ለፊት የሚቀመጥ ነው፣ በሌፍት ሳይድ በኩል ማለት ነው። here is 2 ሁለት ነው ሰብስክሪፕት የሚላችሁ I mean ኮኤፊሺየንት ማለት ነው። ሰብስክሪፕት ማለት ደግሞ በቀኝ በኩል የሚቀመጥ ነው። and the coefficient tell us how many of that molecule you have. ኮኤፊሺየንት ማለት ምን ያክል ያላችሁ ምን ያክል ሞለኪውል እንዳላችሁ ለማመልከት የምትጠቀሙበት ሲሆን ኮኤፊሺየንት ማለት ደግሞ which represent the numbers of atoms of element in that molecule, በዚህ ሞለኪውል ውስጥ ያለውን numbers of element ለማመልከት የምትጠቀሙበት ነው ሰብስክሪፕት ማለት ነው። ስለዚህ ሰብስክሪፕት ማለት number of atom ነው ሪፕሬዘንት የሚያደርግልን። ኮኤፊሺየንት ማለት ደግሞ numbers of molecule ነው represent የሚያደርግላችሁ። so chemical formula indicate the relative numbers of atoms of each element present in the compound. ስለዚህ chemical formula indicate የሚያደርገው ወይም የሚያሳይላችሁ relative numbers of atom of each element present in that compound, በዛ ኮምፓውንድ ውስጥ ወይም በዛ ሞለኪውል ውስጥ ያለውን ሪላቲቭ ነምበር ኦፍ አተም ምን ያክል አተም እንዳላችሁ የሚያመለክት ነው ኬሚካል ፎርሙላ ማለት ነው። ፎር ኤግዛምፕል ለምሳሌ ያክል water or H2O is a compound of hydrogen and oxygen. water hydrogen እና oxygen ኬሚካሊ ኮምፓውንድ ሆነው ኮምፓውንድ ሆነው
ወይም ቦንድድ ሆኖ ማለት ነው in term of chemically ኮምፓውንድ ሆኖ የሚፈጠር ኮምፓውንድ ነው ዋተር ማለት ነው። each of its molecule contain 2 hydrogen atom and 1 oxygen atom በዋተር ላይ ማለት ነው። እያንዳንዱ የዋተር ሞለኪውል ምክንያቱም አተሞች እርስ በርሳቸው ቦንድድ ሆነው ሞለኪውል ይሰጡናል። ሞለኪውሎች ደግሞ እርስ በርሳቸው ኬሚካሊ ቦንድድ ሆነው ኮምፓውንድ ይሰጡናል። በዚህ ኢንስታንስም ወይም ደግሞ በዚህ ኤግዛምፕል 2 ሃይድሮጅን እና 1 ኦክሲጅን እንዳለ ያመለክታል ማለት ነው። as I told you the subscript to indicate the numbers of atoms of element in that molecule በዚህ ወይም ደግሞ በዚህ ዋተር ኮምፓውንድ ላይ ያለውን ነምበር ኦፍ ሃይድሮጅን የምታመለክት እቺ 2 ሰብስክሪፕት ማለት ነው። ስለዚህ 2 ሃይድሮጅን እና 1 ኦክሲጅን እንዳለ መረዳት አለባችሁ። the next point is valency number. so what is valency number mean? valency number ማለት ምን ማለት ነው? ይህ ያነሳነውን ጥያቄ ለመመለስ የሚከተሉትን እንደ መልስ እንጠቀማቸው። elements combine in according with the law of nature of atomic level. so each element in the formula of a compound has the combining power. the combining power of an element is valence. as I told you earlier, elements combined in according levels of its the natures of atomic level. so each element in the formula of a compound has the combining power. that combining power of this element is called valence number. አስቀድሞ ኤሌመንቶች ኮምባይን የሚሆኑት according to their atomic level ነው። and each element of the formula of the compound has a combining power. እያንዳንዱ ኤሌመንት በኬሚካል ፎርሙላ ላይ ማለት ነው የራሱ የሆነ ኮምባይኒንግ ፓወር አለው። ይህ ኮምባይኒንግ ፓወር ኦፍ የኤሌመንቱ ኮምባይኒንግ ፓወር ቫላንስ ነምበር ይባላል። ቫላንስ ነምበር and this valence number or this valency is indicate the number of combining capacity of an element or an atom. የአተሙን ኮምባይኒንግ ካፓሲቲ ወይም ኮምባይኒንግ ፓወሩን ነው ሪፕሬዘንት የሚያደርግልን። or this valence number also indicate the numbers of atoms of the particular element combined with each atom. እንግዲህ በአንድ አተም ውስጥ ያለን ፓርቲኩላር ኤሌመንት በአተም ውስጥ ያለን ፓርቲኩላር በኤሌመንት ውስጥ ያለ ፓርቲኩላር ኤሌመንት ከሌላኛው ጋር ሲጸጋበር የሚጠቀመው ኮምባይኒንግ ፓወሩን ነው ቫላንስ ነምበር የሚላችሁ። if you know the combining power or the valence numbers of element, it is easy to write the formula of a compound. አስቀድሞ የአንድን ኤሌመንት ወይም ደግሞ የአንድን ሞለኪውል ኮምባይኒንግ ፓወሩን ወይም ቫላንስ ፓወሩን የምታውቁ ከሆነ ኤዝሊ ማንኛውንም ኬሚካል ፎርሙላ ሳትቸገሩ መጻፍ ይጠበቅባችኋል ወይም መጻፍ ትችላላችሁ። አስቀድሞ ከናንተ ከተማሪዎች የሚጠበቀው የእያንዳንዱን ኤሌመንት ኮምባይኒንግ ፓወር ወይም ቫላንስ ፓወር ማወቅና መሸምደድ ነው። ቫላንስ ፓወርና ወይም ደግሞ ኮምባይኒንግ ፓወሩን ካወቃችሁት ከዛ በኋላ ነገር ሁሉ ይቀልላችኋል። ስለዚህ ኬሚካል ፎርሙላ ኦፍ ዘ ኮምፓውንድ ለማወቅ መሰረታዊው ነገር ኮምባይኒንግ ፓወሩን ወይም ደግሞ ቫላንስ ነምበሩን ማወቅ ይሆናል። and most common elements have the valence number of 1, 2 and 3 or 4. አብዛኛው ኬሚካል ኤሌመንቶች ቫላንስ ነምበራቸው 1 2 ወይም ደግሞ 3 ነው። በይበልጥ ደግሞ 1 እና 2 ነው። 4 የሚሆንበት ፕሮባቢሊቲም አለ። some elements have more than one valence number which is different combining power under different condition. ነገር ግን አንዳንድ ኤሌመንቶች ቋሚ የሆነ ቫላንስ ፓወር አላቸው። አንዳንድ ኤሌመንቶች ደግሞ ከሁለትና ከዛ በላይ ከአንድ እንዲሁም ሁለት እንዲሁም ደግሞ ከዛ በላይ ቫላንስ ነምበር ወይም ኮምባይኒንግ
ፓወር አላቸው። common examples of these elements that have variable valence are iron, copper, lead and tin። አስቀድመው ብዙሃኑ ኤሌመንቶች ቋሚ የሆነ አንድ ቫላንስ ነምበር ወይም ደግሞ ኮምባይኒንግ ፓወር አላቸው። የተቀሩት ደግሞ ሁለትና ከዛ በላይ ኮምባይኒንግ ፓወር ወይም ደግሞ ቫላንስ ፓወር አላቸው ብለን ነበር። አንድና ከዛ በላይ ኮምባይኒንግ ፓወር ያላቸው ኤሌመንቶችን ለመጥቀስ ያክል ለምሳሌ አይረን ኤፍኢ ኬሚካል ሲምቦል አለው ያልኳችሁ ማለት ነው። ሁለት ቫላንስ ፓወር ወይም ደግሞ ኮምባይኒንግ ፓወር አለው። እርሱም 2 እና 3 ነው። አይረን 2 ሊሆን ይችላል፣ አይረን ደግሞ 3 ሊሆን ይችላል። 2 ቫላንስ ነምበር አለው። እንዲሁም የኮፐር 2 ቫላንስ ፓወር ወይም ኮምባይኒንግ ፓወር አለው። እነርሱም 3 እና 1 ናቸው። ኮፐር 3 ሊሆን ይችላል፣ ኮፐር ደግሞ 1 ሊሆን ይችላል። እንዲሁም የሊድ 2 ቫላንስ ፓወር አለው። እርሱም +2 እና +4 ማለት ነው። በተመሳሳይ የማግኒዥየም 2 አለው። 4 እና 2 የሚሉ ኮምባይኒንግ ፓወር ወይም ባላንስ ፓወር አላቸው። እነኚህን አሁን የነገርኳችሁን በሂደት ነው የምትለምዷቸው። ከእናንተ የሚጠበቅ ጠንክረው ማንበብ፣ ጠንክረው መለማመድ፣ በተደጋጋሚ ኬሚካል ፎርሙላዎችን ወይም ደግሞ የኮምፓውንዶችን ኬሚካል ፎርሙላ እየጻፋችሁ መለማመድ ብሎ መሸምደድ ነው የሚጠበቀው። ሶ አዮን አር አተም ዛት ሃቭ ፖዚቲቭ ኦር ኔጌቲቭ ቻርጅስ። እንግዲህ አዮን ማለት አተሞች ፖዚቲቭሊ ወይም ደግሞ ኔጌቲቭሊ ቻርጅድ ሲደረጉ ነው አዮን የሚባለው። the numbers of negative or positive charge an ion carry is equal to valence number of that ion። አንድ አተም ኔጌቲቭሊ ወይም ደግሞ ፖዚቲቭሊ ቻርጅድ ከተደረገ ቫላንስ ነምበሩን ወይም ደግሞ ኮምባይኒንግ ፓወሩን የተደረገውን ቻርጅ ነው ወይ ኔጌቲቭሊ ወይ ፖዚቲቭሊ የተደረገውን ቻርጅ ነው እንደ ቫላንስ ነምበር የምትጠቀሙት። thus the valence of chlorine minus and oxygen and aluminum are 1, 2, 3 respectively. for example ለክሎሪን ኔጌቲቭሊ ቻርጅድ ተደርጓል፣ ቫላንሱ 1 ይሆናል። ኦክሲጅን ኔጌቲቭሊ አሁንም ቻርጅድ ተደርጓል፣ የቫላንስ ነምበሩም 2 ይሆናል። ይህ 2 ማለት ነው። ለአሉሚኒየም ፖዚቲቭሊ ቻርጅድ ተደርጓል፣ 3+ የሚለው ማለት ነው። ስለዚህ የአሉሚኒየም ቫላንስ ነምበሩ ወይም ኮምባይኒንግ ፓወሩ 3 ይሆናል ማለት ነው። ከዚህም መገንዘብ ያለባችሁ አንድ አተም ወይ ኔጌቲቭሊ ወይ ፖዚቲቭሊ ቻርጅድ ከተደረገ ወይ ቻርጅ ጌን ወይ ቻርጅ ሉዝ ካደረገ ሉዝ ያደረገውን ወይም ደግሞ ጌን ያደረገውን ቻርጅ እንደ ቫላንስ መጠቀም ትችላላችሁ። and the following table show the combining power of some common element. for example the ኤሌመንቶች አሉ ሜታል እና ነን ሜታል ማለት ነው። ብረት አስተን እና ኢብረት አስተን የሚባሉት አስቀድመው በዚህኛው ሮው names of the element አለ and በሁለተኛው ደግሞ ሲምቦል አለ። ከላይ ቫላንስ ነምበራቸው ወይም ኮምባይኒንግ ፓወራቸው ነው። for the first lithium of the chemical name ነው ሲምቦሉ Li አለ and ለሶዲየም ሲምቦሉ Sa ነው I mean Na ነው የሶዲየም ማለት ነው። የፖታሺየም K ነው ካሊየም ያልነው ማለት ነው። የኮፐር ኮፕረም Cu ማለት ነው። ኮፐር 1 ሁለት ኮፐር ነው ያለን ኮፐር 1 እና ኮፐር 3 የሚባል ማለት ነው። የሲሊቨር Ag፣ የክሎሪን Cl፣ የብሮሚን Br፣ የአዮዲን I፣ የፍሎሪን F፣ የማግኒዥየም Mg፣ የካልሲየም Ca፣ የአይረን 2 ሁለት ነው ያለው። አይረን 2 ያለው እዚህ ጋር 2 ስላለ ነው አይረን 2 እና አይረን 3 የሚባል ማለት ነው። and the zinc Zn the lead አሁን የሊድም 2 አለው lead 2 እና lead 4 የሚባል ማለት ነው። ኦክሲጅን O፣ የሰልፈር S and also aluminum Al፣ iron 3 and nitrogen N። ስለዚህ ከዚህ ማወቅ ያለባችሁ በዚህ የተዘረዘሩት ከዚህ በታች የተዘረዘሩት ማለት ነው ቫላንስ ነምበራቸው ወይም ኮምባይኒንግ ፓወራቸው አንድ የሆኑት ናቸው። ሊቲየም፣ ሶዲየም፣ ፖታሺየም ኮፐር 1 አንደርላይን ኢት ኖት ኮፐር 3፣ ሲልቨር
ክሎሪን፣ ብሮሚን፣ አዮዲን ኤንድ ፍሎሪን ቫላንስ ፓወራቸው ወይም ደግሞ ኮምባይኒንግ ፓወራቸው አንድ ነው። ከሊቲየም እስከ ፍሎሪን የተዘረዘሩት ማለት ነው። ከማግኒዥየም እስከ ሰልፈር የተዘረዘሩት ሰልፈር፣ ካልሲየም፣ አይረን፣ ዚንክ፣ ሊድ፣ ኦክሲጅን እና ሰልፈር ኮምባይኒንግ ፓወራቸው ወይም ደግሞ ቫላንስ ነምበራቸው 2 ነው፣ 2 ነው ማለት ነው። አሉሚኒየም፣ አይረን እና ናይትሮጅን ደግሞ ኮምባይኒንግ ፓወራቸው ወይም ቫላንስ ነምበራቸው 3 ነው። ከናንተ የሚጠበቀው ከዚህ እስከዚህ ያሉትን አቃችሁ ቫላንስ ነምበራቸው 1 እንደሆነ፣ ከማግኒዥየም እስከ ሰልፈር ያሉትን ይዛችሁ ቫላንስ ነምበራቸው 2 እንደሆነና አሉሚኒየም፣ አይረን እና ናይትሮጅን ደግሞ ቫላንስ ነምበራቸው ወይም ኮምባይኒንግ ፓወራቸው 3 እንደሆነ ማወቅ አለባችሁ። ይህንን ካላወቃችሁ ኬሚካል ፎርሙላ መጻፍ አትችሉም፣ ትቸገራላችሁ ማለት ነው። ስለዚህ ኬሚካል ፎርሙላ ለመጻፍ እንዳትቸገሩ ኮምባይኒንግ ፓወሩን ወይም ደግሞ ቫላንስ ነምበሩን ማወቅ አለባችሁ። ከዚህ በተጨማሪ ኮፐር 1፣ አይረን 2፣ ሊድ 2 እንዲሁም አይረን 3 የሚል ተርሞችን ተጠቅመናል። ቫሪያብል ቫላንስ ነምበር ወይም ደግሞ ቫሪያብል ኮምባይኒንግ ፓወር ስላላቸው ነው። ለምሳሌ ኮፐር 1 እና ኮፐር 3 የሚባል አለ። ኮፐር 1 ቫላንስ ነምበር አለው። ሲቀጥል ደግሞ 3 አለው፣ 2 ነው ያለው ማለት ነው። ወደ አይረን በምንመጣበት ጊዜ አይረን 3 እና አይረን 2 የሚባል አለ። ወደ ሊድ በምንመጣበት ጊዜም ሊድ 2 እና ሊድ 4 የሚባል አለ። ቫላንስ ነምበር እዚህ ጋር 4 ብላችሁ ጨምራችሁ ሊድ 4ን እንደ ምሳሌ መውሰድ ትችላላችሁ። ፎርሙላ ኦፍ ባይናሪ ኮምፓውንድ፣ የባይናሪ ኮምፓውንዶችን ፎርሙላ በምንጽፍበት ጊዜ ምን አይነት ህጎችን መከተል አለብን? እንዴትስ መጻፍ አለብን? እንደሚከተለው ባይናሪ ኮምፓውንድ አር ኤ ኮምፓውንድ ፎርምድ ፍሮም 2 ዲፈረንት ታይፕስ ኦፍ ኤሌመንት። ባይናሪ ኮምፓውንድ ማለት ሁለት ከተለያዩ ኤሌመንቶች የተሰራ ኮምፓውንድ ነው። To write the formula of the binary compound, follow the following simple rules. የባይናሪ ኮምፓውንድን ፎርሙላ ለመጻፍ ወይም ደግሞ ለማወቅ የሚከተሉትን መርሆች እንደ ህግ መጠቀም አለባችሁ። The first rule is write the symbol of the element. አስቀድሞ የኤሌመንቱን ሲምቦል ጽፋላችሁ። And write the valence number of above the symbol. ሲምቦሉን ከጻፍን በኋላ ወይም ከጻፋችሁ በኋላ ቫላንስ ነምበሩን ከላይ ከራስጌ ጽፋላችሁ። And thirdly, cross the valence number to conserve charge or to become the compound electrically neutral, or write the balance below the symbol. If the valence number is 1, omit the subscript. ባላንስ ነምበሩ 1 ከሆነ ሰብስክሪፕቱን ኦሚት እናደርገዋለን፣ በውስጥ ታዋቂነት 1 እንዳለ ስለሚታወቅ ማለት ነው። ከላይ ያየናቸው ህጎችን በምሳሌ እንያቸው። The first step is write the chemical formula for the given compound. For example, potassium iodide ቢሰጣችሁ ፖታሺየምን እና አዮዲንን ጽፋላችሁ። የፖታሺየምም የአዮዲንም ቫላንስ ነምበሩ ወይም ኮምባይኒንግ ፓወሩ 1 ነው። ስለዚህ ሲምቦሉን ከጻፋችሁ በኋላ ከላይ ኮምባይኒንግ ፓወሩ ወይም ደግሞ ቫላንስ ነምበሩን ትጽፋላችሁ። የፖታሺየም 1 ነው፣ የአዮዲን 1 ነው። and then ክሮስ ታደርጉታላችሁ። ይሄንን ፖታሺየም ጋር ታመጡታላችሁ፣ ይህኛውን ደግሞ አዮዲን ጋር ታመጡታላችሁ። ስለዚህ KI ወይም ፖታሺየም አዮዳይድ የሚል አንድ ኦሚት ይደረጋል። በስተመጨረሻም ውጤታችን የዚህ ማለት ነው KI የሚል ፋይናል ሪዛልታችን ማለት ነው። KI የሚል ኬሚካል ፎርሙላ መጻፍ ትችላላችሁ። አንድ ካንስል ስለሚደረግ ወይም ኦሚት ስለሚደረግ ማለት ነው። so write chemical formula for calcium chloride. የካልሲየም ክሎራይድን ኬሚካል ፎርሙላ እንድትጽፉ ነው የታዘዛችሁት። So the first step is write the symbol of the given compound. የካልሲየም Ca የሚል ሲምቦል አለው። የክሎሪን ደግሞ Cl ነው። ኬሚካል ሲምቦላቸው ማለት ነው። የኤሌመንት ካልሲየም Ca ኬሚካል ሲምቦል አለው። የክሎሪን ደግሞ Cl የሚል ኬሚካል ሲምቦል አለው። ስቴፕ 2 write the valence electron or the valence number or the combining number above the symbol of the element. ከኤሌመንቱ በላይ
ኮምባይኒንግ ፓወር ወይም ቫላንስ ነምበሩን ትጽፋላችሁ። ካልሲየም የግሩፕ 2 ኤሌመንት ስለሆነ 2 ኮምባይኒንግ ፓወር ይኖረዋል። የክሎሪን ደግሞ 1 ነው ያለው። ካልሲየም ክሎሪን ከላይ ትሄዳላችሁ። የካልሲየም እና የክሎሪን ማለት ነው። የካልሲየም እና የክሎሪን ኦኬ። የካልሲየም እንደምታዩት ቫላንስ ነምበሩ 2 ነው ወይም ኮምባይኒንግ ፓወሩ ማለት ነው። እዚህ ካልሲየም አላችሁ ከላይ ቫላንስ የሚለው ማለት ነው። የክሎሪን ደግሞ እዚህ ጋር ያለው ክሎሪን ማለት ነው ቫላንስ ነምበሩ 1 ነው። ስለዚህ ለክሎሪን 1 ቫላንስ ነምበር፣ ለካልሲየም ደግሞ 2 ቫላንስ ነምበር ትጠቀማላችሁ። ሶ ከላይ አዛይስ ኢን አበብ ከላይ እንዳየነው ማለት ነው 2 የካልሲየም ኮምባይኒንግ ፓወሩ ነው፣ 1 ደግሞ የክሎሪን ኮምባይኒንግ ፓወሩ ነው። ኤንዘን ክሪክሮስ ታበዙታላችሁ። ክሪክሮስ 2 እዚህ ጋር ትመጣለች፣ 1 ደግሞ እዚህ ይመጣል። እዚህ ጋር 2 ያላችሁትን እዚህ ጋር ትጽፋላችሁ ክሪክሮስ ሲባዛ ማለት ነው። ስለዚህ በመጨረሻም ካልሲየም ክሎራይድ የሚል ውጤት ይኖራችኋል። እዚህ 2 የመጣችው የካልሲየም ኮምባይኒንግ ፓወር ነች። and the next one is the naming binary compound or nomenclature of binary compound. How can I named the binary compound? binary compoundዎችን እንዴት ነው ማንበብ መጥራት የምንችል የሚለው ነው። in naming a compound, the positive ion metal mentioned first followed by the negative ion non-metal. ኮምፓውንዶችን ኔም በምናደርግበት ጊዜ በምንጠራበት ስያሜያቸውን በምንሰይምበት ጊዜ ማለት ነው አስቀድመን ፖዚቲቭ አዮን ወይም ደግሞ ሜታሉን እንጠራለን። ሲቀጥል ደግሞ ኔጌቲቭ አዮን ወይም ደግሞ ነን ሜታሉን እንጠራለን። ምክንያቱም ሜታሎች ኦልዌይስ ፖዚቲቭ አዮን ያላቸው፣ ነን ሜታሎች ደግሞ ኦልዌይስ ኔጌቲቭ አዮን ያላቸው። ባይናሪ ኮምፓውንድ is a compound that is made of only 2 different elements in a certain whole number ratio. ባይናሪ ኮምፓውንድ ማለት as a name indicates ባይ ማለት 2 ማለት ነው is made of only 2 elements in a certain whole number ratio. 2 different ኤሌመንቶች 2 የተለያዩ ኤሌመንቶች ኬሚካሊ ኮምፓውንድ አድርገው ኮምባይንድ አድርገው ወይም ደግሞ ተጸጋብረው የሚፈጠር ኮምፓውንድ ባይናሪ ኮምፓውንድ ይባላል። as I told you ባይ ማለት 2 ማለት ነው። A ruling for naming the simple binary compound, simple binary compoundዎችን ኔም ለማድረግ ወይም ደግሞ ለመጥራት ለማንበብ ማለት ነው የተለያዩ ህጎችን እንከተላለን። The first rule is if the binary compound consists of metal and non-metal, the names of metal named by its element name while the last letter of the non-metal is replaced by IDE. ባይናሪ ኮምፓውንዶችን ሜታል እና ነን ሜታል ባይናሪ ኮምፓውንዱ ሜታል እና ነን ሜታሎችን ኮንሲስት ያደረገ ከሆነ ባይናሪ ኮምፓውንዱ ከሜታል እና ከነን ሜታል የተሰራ ከሆነ ኔም ደ ሜታል ፈርስት ሜታሉን እንጠራለን ወይም ሜታሉን ታነባላችሁ። and then ነን ሜታሉን ለመጥራት ደግሞ ወይ ለማንበብ ማለት ነው you must add the suffix IDE at the end of the non-metal. for example ናይትሮጅን ለማለት ናይትራይድ ትላላችሁ። ኦክሲጅን የሞኖ አቶሚክ ኤሌመንቱ ነው። የባይናሪ ኮምፓውንድ ሲሆን ደግሞ IDE ትጨምራላችሁ። for example the non-metal nitride as a binary form you must add IDE at the end of the element. so you must name as nitride IDE ጨምራችሁ nitride በሚል ፎርም ማንበብ ትችላላችሁ። oxygen by adding IDE at the ends of the element you have to read as oxide. oxygen አለ IDE ጨምራችሁ oxide. fluorine as fluoride, chlorine as chloride, bromine as bromide, iodine as iodide, phosphorus as phosphide and sulfur as sulfide. and there are metals that form more than one positive ion. እንግዲህ አንዳንድ ሜታሎች እንደ ኮፐር እና እንደ አይረን አይነቶች ከአንድ በላይ ፖዚቲቭ አዮን ወይም ደግሞ ቫላንስ ነምበር ወይም ደግሞ ኮምባይኒንግ ፓወር አላቸው። naming the compounds of metal with more than
one valence number state valence in the Roman number in bracket to indicate the positive charge ሁለትና ከዛ በላይ ያላቸው ቫላንስ ነምበር ወይም ደግሞ ኮምባይኒንግ ፓወር ያላቸው ኤሌመንቶችን በምንጠቀምበት ጊዜ ኮምባይኒንግ ፓወራቸውን ወይም ደግሞ ቫላንስ ነምበራቸውን በሮማን ነምበር ጽፋችሁ በብራኬት ማስቀመጥ አለባችሁ thus iron 2 plus is an iron 2 plus read as iron 2 and Fe3 plus is an iron 3 and read as iron 3 በዚህ አግባብም መጻፍ ይጠበቅባቸዋል and the second one is polyatomic ion ሌላኛው polyatomic ion ነው ion are atoms or group of atoms that have the positive and the negative charge እንግዲህ ion ማለት which is a group of atom and atom ወይም አንድ ኤሌመንት ወይ positively ወይም ደግሞ negatively charged ሲደረግ ion ይባላል they can be a simple ion as a chlorine oxygen and argon or a polyatomic ion as NH4 OH and NH3 and SO4 and PO4 ማለትም simplest ion የሚባሉ አሉ Cl O2 and Al3 እነዚህ simplest ይባላሉ ለምሳሌ እንደ የክሎሪን ብናነሳ simplest ion ነው አንድ ion ያለው የኦክሲጅንም እንደዛው የአልሙኒየምንም እንደዛው ነገር ግን ሌሎች sophisticated የሆኑት ወይም ኮምፕሌክስ የሆኑት polyatomic ይባላሉ እነዚህኞች simple ions ሲባሉ እነዚህኞች ደግሞ polyatomic ion ይባላሉ ለምሳሌ እንደነ አሞኒየም አይነቶች እንደነ ሰልፈር አይነቶች እንዲሁም እንደነ ፎስፈረስ አይነቶች እንዲሁም ደግሞ እንደ ናይትሬት አይነቶች polyatomic ይባላሉ A polyatomic ion also called a compound ion is positively or negatively charged group of atom እንግዲህ polyatomic ion compound ion ተብለው ሊጠሩ ይችላሉ The following table give a valence numbers of a simple polyatomic ion as I told you or as I seen in the valence electron or in the valence number or the combining power of the simplest or the simple elements የሲምፕል ኤሌመንቶችን ቫላንስ ኤሌክትሮንና ወይም ኮምባይኒንግ ፓወር እንዳየን ሁሉ የፖሊአቶሚክ አዮኖችም የራሳቸው የሆነ ቫላንስ ነምበር ወይም ኮምባይኒንግ ፓወር አላቸው ለምሳሌ የአሞኒ የቫላንስ ነምበር 1 ያላቸው ammonium ion which written as NH4 plus and hydrogen ion OH minus the nitrite ion NO3 minus nitrite ion NO2 minus hydrogen carbonate HCO3 minus hydrogen sulfate ion HSO4 minus and the polyatomic ion which have a valence electron of 2 sulfate ion SO4 2 minus carbonate ion CO3 2 minus sulfate ion SO3 2 minus and thus the ion which have the valence electron of 3 phosphate ion PO4 3 minus and phosphate ion PO3 3 minus እስካሁን ያየናቸው ቫላንስ ነምበር ወይም ደግሞ ቫላንስ ኮምባይኒንግ ፓወር አንድ ያላቸው ኮምባይኒንግ ፓወር ሁለት ያላቸው እንዲሁም ኮምባይኒንግ ፓወር 3 ያላቸው ናቸው እነኚህንም እንደ ሞኖ አቶሚክ ኤሌመንቶች ሁሉ ማወቅ አለባችሁ የፖሊ አቶሚክ አዮኖች ማለት ነው እያንዳንዳቸውን አሞኒየም ስንት ቫላንስ ነምበር እንዳለው ሃይድሮጅን ስንት ኮምባይኒንግ ፓወር እንዳለው ናይትሬት አዮን A ማለት 3 ሲሆን ነው I ደግሞ 2 ሲሆን ነው ናይትራይት ካልን NO2 ማይነስ ነው ናይትሬት ካልን ደግሞ NO3 ማይነስ ነው አስቀድሙ ለአዮኖች ወይዘር ኔጌቲቭሊ ወይም ደግሞ ፖዚቲቭሊ ቻርጅድ ለሚደረጉ አዮኖች ፖዚቲቭሊ ወይም ደግሞ ቻርጅድ የተደረጉበትን እንደ ቫላንስ ኤሌክትሮን ወይም ደግሞ እንደ ኮምባይኒንግ ፓወር መውሰድ እንችላለን ብለን ነበር እንደምታዩትም የNH4 ፖዚቲቭ 1 ነው ቻርጁ የዚህኛው ኔጌቲቭ 1
and -1 ስለዚህ ባላንስ ነምበራችሁ አንድ ይሆናል ማለት ነው። when we come to the sulfate ion ኔጌቲቭ 2 ነው ቻርጁ እዚህ ጋርም -2 የካርቦኔት ማለት ነው። የሳልፌት አዮንም -2 ነው። ስለዚህ ባላንሳችሁ 2 ይሆናል ማለት ነው። በተመሳሳይ መልኩ የፎስፌት እና የፎስፋይት አዮን -3 ነው ቻርጁ። ስለዚህ as a balance number ወይም ደግሞ እንደ combining power መውሰድ ትችላላችሁ። in writing chemical formula of a compound that contain polyatomic ion follow the same step you used in writing formula in the binary compound and use a bracket if the valence number is differ from 1 and not simplified ስለዚህ ከላይ እንዳየነው ሁሉ የፖሊ አቶሚክ አዮኖችን ማለት ነው የባይናሪ ኮምፓውንዶችን ለመጻፍ የተጠቀምነውን ህግ ለፖሊ አቶሚክ አዮኖችን መጠቀም እንችላለን። ስቴፕ 1 መጀመሪያ የፖሊ አቶሚክ አዮኑን ሲምቦሉን መጻፍ ነበር ለባይናሪ ኮምፓውንዶች ማለት ነው። እንደ ባይናሪ ኮምፓውንድ ሁሉ ሲምቦሉን ጽፋላችሁ and then ባላንስ ነምበሩን ወይም ደግሞ ባላንስ ፓወሩን ጽፋላችሁ +1 for ለአሞኒየም and ለክሎሪን ደግሞ -1 አለን and then ክሪክሮስ ታበዙታላችሁ right ክሪክሮስ and finally you can get NH4Cl or ammonium chloride. Example 2 write the formula of ammonium sulfate. First write the symbol of ammonium and the symbol of sulfate. የሳልፌት እና የአሞኒየም ሲምቦል በዚህ መልኩ ትጽፋላችሁ and then combining power ከላዩ ላይ ትጽፋላችሁ +1 የአሞኒየም -2 ደግሞ የሳልፌት ማለት ነው and then ክሪክሮስ ታበዙታላችሁ ስለዚህ 2 በዚህ ይመጣል ማለት ነው and then NH4 the whole 2 SO4 is the chemical formula for ammonium sulfate ብላችሁ መጻፍ ትችላላችሁ። In naming compound containing the polyatomic ion, the names of metal and ammonium ion are written first followed by the names of the polyatomic ion. ስለዚህ አሞኒየም ካለ አስቀድሞ አሞኒየም ትጽፋላችሁ በመቀጠልም ደግሞ ሌሎች ነን ሜታሎችን ማለት ነው የነን ሜታል ሆነው ፖሊአቶሚክ አዮኖችን እንደምትጽፉም መገንዘብ አለባችሁ። ኤግዛምፕል NH4Cl meaning ammonium chloride and Al2SO4 the whole 3 ammonium sulfate and FeCl3 iron chloride በብራኬት የተጻፈላችሁ ምክንያቱም የአይረን 3 እና አይረን 2 አለ ብያችኋለሁ በዚህ አግባብ የተጠቀምን each 3 እዚህ ጋር ያለው 3 ማለት ነው አይረን 3 እንደተጠቀማችሁ የሚያመለክት ነው ምክንያቱም እዚህ ጋር 3 ጽፋችሁ ክሪክሮስ ነው እዚህ ጋር የመጣው በተመሳሳይ መልኩ የአልሙኒየምም 3 ነው የተጠቀምን ወይም ደግሞ የሳልፌትም 2 ነው የተጠቀምን ይሄኛው 2 የሳልፌት ነው 3 ደግሞ የአልሙኒየም ነው ክሪክሮስ ስለሚሆን ማለት ነው so how can we interpret the chemical formula ፎርሙላውን እንዴት ኢንተርፕሬት እናድርግ when the formula is interpreted it will give a qualitative and a quantitative meaning ፎርሙላዎች ኢንተርፕሬት ሲደረጉ ወይ ኳሊታቲቭ ወይ ደግሞ ኳንቲታቲቭ ሚኒንግ ይኖራቸዋል chemical symbol and formula with the number around them at a particular position give a specific information and thus symbol and formula of element have the qualitative and quantitative meaning እንግዲህ የአንድ ኬሚካል ፎርሙላ ኳንቲታቲቭ ሚኒንግም ኳሊታቲቭ ሚኒንግም አለው qualitatively a symbol represent the identity kinds of element እንግዲህ ኳሊታቲቭ ስንል የኤሌመንቱን ካይንድ ወይም ደግሞ አይደንቲቲውን ነው የሚያሳየን a formula represent the kinds or types of element involved in the forming a compound for example Cl2 ወይም ደግሞ chloride ስንል the subscript 2 shows that the chloride molecule የክሎራይድ ሞለኪውሉን ነው የሚያመለክተን ሁለት ማለት ነው and the symbol O represents the atoms of oxygen and numbers of no other element can be represented by the symbol O እንግዲህ O ስንልም O የሚያመለክተን ኦክሲጅን መሆኑን ነው ከኦክሲጅን ውጭ ሌላ ኤሌመንትን አያመለክትም ሌተር O ማለት ነው FM አይረንን ወይም ደግሞ ፌረም ማለት ነው
አይረን ሜታልን ለማመልከት የምንጠቀምበት ነው። and in the case of CaO ወይም ካልሲየም ኦክሳይድ የምንለው ማለት ነው is qualitatively stands for calcium oxide made from one atom of calcium and one atom of oxygen እንደተሰራ የሚያመለክት ነው in case of calcium oxide ማለት ነው። ካልሲየም ኦክሳይድ ከካልሲየም እና ከኦክሲጅን ፎርምድ መሆኑ ይህ ኳሊታቲቭ ኢንተርፕሬቴሽን ይባላል። when CaNO3 the whole 2 ማለትም ካልሲየም ናይትሬት ማለት ነው qualitatively stands for calcium nitrate made from one atom of calcium and two atom of nitrite group እንደተሰራ ያመለክታል ማለት ነው። and the second one is quantitatively a symbol represent the numbers of atoms of the element አስቀድሞ ኳሊታቲቭ ማለት ካይንዱን ወይም ደግሞ አይደንቲቲውን ብለን ነበር። ኳንቲታቲቭ ማለት ደግሞ ሪፕሬዘንት የሚያደርገው ነምበርስ ኦፍ አተም ነው። በኤሌመንት ውስጥ ያለውን ነምበር ኦፍ አተም ነው ሪፕሬዘንት የሚያደርገው። a formula stands for one molecule or the formula unit of element or a compound. For example, in Cl2 quantitatively 2 shows that there are 2 chlorine atom in chloride molecule. በክሎራይድ ሞለኪውል ላይ ሁለት የምታመለክተን ሁለት ክሎሪን ሞለኪውል እንዳለ ለማመልከት ይሆናል። so numbering preceding symbol called coefficient and indicate the numbers of atoms of the element in the formula አስቀድሞ coefficient ማለት ከኬሚካል ሲምቦሉ ፊት ለፊት የሚቀመጥ ነው። ይህም የሚያመለክት ነምበር ኦፍ አተሙን ነው ብለን ነበር። for example 2Fe stands for 2 atoms of iron. The numbers of 2 give the quantitative meaning while Fe itself is a qualitative meaning. 2Fe በሚለው ላይ ማለት ነው ሁለት የሚያመለክተን ኮፊሸንቱ ነው ኳንቲታቲቭ ሚኒንግ ነው። Fe ደግሞ ኳሊታቲቭ ሚኒንግ ነው አይረን ማለት ነው። A subscript written after the symbol to the right indicates the numbers of element in the molecular form. For example, Cl2 a chlorine molecule and O2 is the oxygen molecule. ከኬሚካል ሲምቦሉ በስተቀኝ በኩል የሚገኘው እዚህ ጋር ሁለትና እዚህም ሁለት ያለው ማለት ነው subscript ይባላል። and the coefficients of a molecule or the formula unit indicate the numbers of molecule or formula unit of that substance. So in the case of ለምሳሌ 3H2O ብንል the coefficient 3 shows that there are 3 molecule of water and the subscript 2 indicates that 2 atoms of የሃይድሮጅን amount ለማመልከት ነው። on the case of 2CO2 ማለትም ካርቦን ዳይኦክሳይድ ማለት ነው the coefficient 2 ይሄኛው ማለት ነው ይሄኛውን ሳይሆን ይሄኛው መጀመሪያ ላይ ያለው that there are 2 molecule of carbon dioxide የሚለውን ለማመልከት የተጠቀመው ነው። in NaCl sodium chloride ማለት ነው the number 4 indicates that there are 4 sodium chloride atoms በዚህ ሞለኪውል ላይ ማለት ነው አራት ሶዲየም ክሎራይድ እንዳላችሁ ለማመልከት ነው። ያላችሁ የሶዲየም ክሎራይድ ብዛት 4 እንደሆነ ለማመልከት ነው። ኤግዛምፕል ኢን ካልሲየም ሞኖክሳይድ quantitatively it shows that one formula unit of calcium oxide and calcium nitrate the whole two ማለት ነው quantitatively shows that one formula unit of calcium nitrate and formula unit of calcium nitrate እና and formula unit of calcium oxide እንዳለ ነው የሚያመለክታችሁ ዋን መኖሩ ማለት ነው። እንግዲህ ተማሪዎች ለዛሬ የነበረን ትምህርት ይህን ይመስል ነበር። ቀጣይ በሌሎች ትምህርቶች እስከምንገናኝ ሰላሙ